ሰላም ሰላም ውድ የዜሮ ቲዩብ ቤተሰቦች እንዴት ናችሁ? በዛሬው ቪዲዮ ደግሞ እንዴት አድርገን ፊልሞራን በመጠቀም ቪዲዮ ኤዲት ማድረግ እንችላለን የሚለውን ሲምፕል ስቴፕ አብረን ያለን። ሼር ላይክ ሰብስክራይብ ማድረጋችሁ እንዳትረሱ። ይመቻችሁ። ሶ ወደ መጀመሪያ ስቴፓችን ስንገባ የመጀመሪያ ስቴፓችን የሚሆነው ፊልሞራን ኢንስቶል ማድረግ ነው። ኢንስቶል እንዴት ማድረግ እንደምንችል ደግሞ ከዚህ በፊት በነበረው ቪዲዮ አሳይቻለሁ። ይሄ ከዛ ቪዲዮ የቀጠለው ስለዚህ ያንን ያላያችሁ ካላችሁ ሄዳችሁ ሊንኩን ዲስክሪፕሽን ቦክስ ላይ አስቀምጥላችኋለሁ፣ ሄዳችሁ ማየት ትችላላችሁ። ኢንስቶል አድርገን ከጨረስን በኋላ ወተርማርክ አጥፍተናል። ሶ በቀጥታ እንዴት ነው እናደርገው? ፊልሞራችን ወይም ደግሞ ሶፍትዌራችንን ረን እናረጋለን ማለት ነው። ዳብል ክሊክ አድርገንበት ረን እናረጋለን። ረን ካረግነው በኋላ ይሄ ኢንተርፌስ ይመጣልናል። ስለዚህ እዚህ ጋር እንደምታዩት እዚህ ጋር ሜኑ ባሮች አለን። እንደገና ደግሞ በተጨማሪ እዚች ጋር ደግሞ ሚዲያ አድ የምናደርጋቸው ሚዲያዎች ወይም ደግሞ አድ የምናደርጋቸው ኮምፖነንቶች እዚህ ጋር ተቀምጠው እናያቸዋለን። እዚህ ጋር ደግሞ የምናየው ፕሪቪው ቪዲዮአችንን ወይም ደግሞ ፕሪቪው ዊንዶ ይባላል። ስለዚህ እያንዳንዱ እዚህ ታይም ላይችን ላይ የምንሰራውን እያንዳንዱን ነገር እዚህ ጋር ፕሪቪው ያደረገ ያሳየናል ማለት ነው። ሶ በጣም ሲምፕል ነው። አብረን እንዴት ኤዲት ማድረግ እንደምንችል አንድ ቪዲዮ አብረን ሰርተን እናያለን። ተከታተሉኝ። ሶ ስለዚህ ወደ ዛሬው ቲዩቶሪያችን ስንገባ እንዴት አድርገን ቪዲዮ አድ ያደረግን ኤዲት ማድረግ እንደምንችል ብቻ ነው የምናየው ማለት ነው። ስለዚህ እያንዳንዱ ኮምፖነንት ምን ምን ይዛል የሚለውን በሌላ ቪዲዮ እመለስበታለሁ። ስለዚህ የመጀመሪያው ስቴፓችን የሚሆነው ምንድነው? እዚህ ጋር ቪዲዮ ወይም ደግሞ የምንፈልገው ፎቶዎች ካሉ ወይም ደግሞ አውዲዮም ካለ ባክግራውንድ ሙዚክ ካለን እነሱን እዚህ ጋር አድ ማድረግ ነው ማለት ነው። ስለዚህ አድ ለማድረግ ሁለት አይነት ሜትሮች አሉን ወይም ደግሞ ሶስት አይነት ሜትሮች አሉን። የመጀመሪያው ሜትድ እዚህ ጋር እንደምታዩት እዚህ ምን ይለኛል? drop your video clips and image ምናምን ይላል። ሶ እዚህ ጋር በቀላሉ አንድ ክሊክ ባድርግ ምን ያደርግልኛል ማለት ነው? ከየት ጋር አድ ማድረግ እንደምፈልግ ያስመርጠኛል ማለት ነው። ስለዚህ ሎኬሽንን መርጥልናትና እሱን ክሊክ አድርጋለሁ ማለት ነው። ወይም ደግሞ ይሄን ካልፈለጋችሁ እዚህ ፋይል ላይ እንገባና ምን እንለዋለን? import media የሚላለ። ስለዚህ import media file የሚለውን አንዴ ክሊክ አድርጓለሁ ማለት ነው። ስለዚህ በተመሳሳይ መንገድ እንደቀድሞ ያመጣልኛል ማለት ነው። ይሄ ደግሞ ይሄ ሁለተኛ አማራጫችን ነው። ሶስተኛ አማራጫችን ደግሞ ይሄንን ሚኒማይዝ እናድርገውና ፊልሞራችንን ከዚህ በኋላ ቪዲዮአችንን ወዳለበት ፋይል እንገባና ቪዲዮአችንን drag and drop አድርገን ወይም ፎቶአችንን drag አድርገን እናመጣውና ፊልሞራ ላይ እዚህ ጋር drop ማድረግ እንችላለን ማለት ነው። ስለዚህ እንደምታዩት ቪዲዮዬን እዚህ ጋር drag and drop ማድረግ አስገብቻለሁ ማለት ነው። ስለዚህ እናንተ የተመቻችሁ ሜትድ መጠቀም ትችላላችሁ። ሶ ለአሁን በዚህኛው እንጠቀም። ሶ ፋይል ልበለውና import media ስለዚህ import media file በለው። የኔ ቪዲዮዎችን ሰብስቤ ያስቀመጉ ዴስክቶፕ ላይ ነው ፋይል የሚል ፎልደር አላቸው። ሶ እዛ ውስጥ ገብቼ ሁሉንም አሁን ስለምጠቀም ሁሉንም አንዴ ሰሌክት አድርግና ምን እለዋለሁ? ኦፕን እለዋለሁ ማለት ነው። ስለዚህ እንደምታዩት እዚህ ጋር ያስቀመጥኳቸው የምፈልጋቸው ቪዲዮዎች እንዳሉ እዚህ ጋር መጥተዋል ማለት ነው። ስለዚህ ወደ 5 ቪዲዮዎች ወደ 7 ቪዲዮዎች እዚህ ጋር መጥተው ተቀምጠዋል ማለት ነው። ቪዲዮም አለው ኢሜጅም አለው ባክግራውንድ ሙዚክም አለው ማለት ነው። ስለዚህ እነሱ ሙዚኮች እንዴት አድርጌ በማቀናጀት ሲምፕል የሆነ ቪዲዮ እንዴት ሰራለው፣ ቴክስት አድ እንዴት ማድረግ እንችላለን የሚለውን ነው የምናየው ማለት ነው። ስለዚህ ወደ መጀመሪያው ስቴፕ ስንገባ ቪዲዮዬን አድ ላድርግ። ለምሳሌ መጀመሪያ ቪዲዮ ነው አድ የማድረግ የፈለኩት ልበልና ስለዚህ እቺን ቪዲዮ ለምሳሌ አድ ማድረግ ፈልኩ። ስለዚህ ምን አደርጋለሁ? ክሊክ አድርጌ ድራግ አድርጋትና ይጃት ወደ ታች መጣለሁ። ስለዚህ እንደምታዩት ቪዲዮዬ ሙሉ ወደ ታይም ላይኔ ይመጣል ማለት ነው። ስለዚህ እዚህ ጋር ድራግ ያደረኩትን ለቀዋለሁ። ስለዚህ ምን ይለኛል? ዘ ሪዞሉሽን ፍሬም ናም ይለኛል። ሶ ማች ቱ ሚዲያ አለዋለሁ ሲምፕሊ ከሚዲያ ጋር ማች እንዲያደርግ ማለት ነው። እንግዲህ እንደምታዩት እዚህ ጋር ተምብኔል ያሳየኛል። ለእያንዳንዱ ተምብኔል ወይም ደግሞ ፕሪቪው ያሳየኛል ማለት ነው። ሶ እዚህ ጋር በጣም ከሰፋብን ወይም ደግሞ ይሄ በጣም ከረዘመብን ምን ማድረግ እንችላለን? እዚህ ጋር እንደምታዩት ሚኒማይዝ ማድረግ እንችላለን ማለት ነው። ስለዚህ ታይም ላይናችን በጣም ቪዲዮ ስንጠቀም በጣም ረጅም ስለሆነ ስለማያለፋን እንችን ሚኒማይዝ ማድረግ እንችላለን። እዚህ ጋርም ደግሞ መልሰን ማክሲማይዝ ማድረግ እንችላለን ማለት ነው። ስለዚህ ይሄ ይበቃዋል። ሶ ትንሽ ሰፋ ላድርገው። ስለዚህ ይሄ ነው ቪዲዮ ማለት ነው። ስለዚህ ቪዲዮ እንደምታዩት አውዲዮም አለው እዚህ ጋር እንደገና ደግሞ ቪዲዮም አለው ማለት ነው። ስለዚህ ቪዲዮ አውዲዮን ካልፈለኩኝ አውዲዮን አወጣለሁ፣ ቪዲዮ ከፈለኩኝ ደግሞ ቪዲዮ ለብቻ አስቀራለሁ ማለት ነው። ለምሳሌ ሰላም ሰላም ውድ የዜሮ ቲዩብ ቤተሰቦች እንዴት ናችሁ? በዛሬው ቪዲዮአችን ደግሞ የምናየው ፊልሞራ ሶፍትዌር እንዴት አድርገን ኢንስቶል ማድረግ እንችላለን እንዲሁም ደግሞ አክቲቬሽን ኪውን ክራክ እንዴት ማድረግ እንችላለን የሚለውን እናያለን። ኢዝ ፎር ላይፍ ታይም ዩዜጅ ሶ ላይክ ሼር ሰብስክራይብ ማድረጋችሁን እንዳትረሱ።
የተጫወተ ሳይሆን ቆሞ ነው። ስለዚህ እንደምታዩት እዚች ጋር አንድ እቺን ቀይዋን አመጣትና በከርሰሪ በማውዜ እንደዚህ አመጥቼ የፈለኩበት ቦታ አስቀምጣታለሁ ማለት ነው። ለምሳሌ እዚህ ጋር እንዲያጫውት ከፈለኩኝ እዚህ ጋር ቆማትና ምን ልዋለው ፕሌይ ልዋለው ማለት ነው። So የመጀመሪያው ስቴፓችን የሚሆነው ፊልሞራ ሶፍትዌሩን ዳውንሎድ ማድረግ ነው። ዲስክሪፕሽን ቦክስ ላይ ሊንክ አስቀምጬና ፕሪቪው አለ። ስለዚህ በቀላሉ እዚህ ድረስ ነው እንዲጫወትልኝ የፈለኩት። ስለዚህ እንዲጫወትላችሁ የፈለጋችሁበት ቦታ ትሄዱና እቺን ከርሰሯን በከርሰራችሁ ይዛችሁ እቺን ቀይዋን እዛ ጋር ታስቀምጣላችሁ ማለት ነው። ከዚህ በኋላ ሁለት አይነት ስቴፕ አለ። አሁን ይሄንን ፓርት ነው የፈለኩት፣ ይሄኛውን ፓርት አልፈልግም። ስለዚህ ምን አደርጋለሁ? ካት ወይም ደግሞ ስፕሊት አድርጌ ዲሊት አድርጓለሁ ማለት ነው። ስለዚህ ያን ለማድረግ ሁለት አይነት አማራጭ አለ። የመጀመሪያው እዚህ ቪዲዮ ላይ መጣና ጂን ከርሰሬን የፈለኩበት ቦታ ካረኩኝ በኋላ ቪዲዮ ላይ መጣና ራይት ክሊክ ነካለሁ። ራይት ክሊክ ከነካ በኋላ ስፕሊት ለዋለሁ ማለት ነው። እዚህ ጋር እንደምታዩት ስፕሊት የምትላለች ወይም ደግሞ ኮንትሮል ቢ ሾርት ከት መጠቀም ትችላላችሁ። ስለዚህ ስፕሊት ለዋለሁ። እንደምታዩት ይሄ ቪዲዮ ለሁለት ተከፍሏል። ይሄ ለብቻው ነው፣ እንደገና ደግሞ ይሄም ለብቻው ነው። ስለዚህ እኔ የፈለኩት እቺን ብቻ ነው። የኛውን ስለማልፈልገው አንዴ ክሊክ አድርግበትና ምን ልዋለሁ ዲሊት የምትላለች እዚች ጋር እሷን ዲሊት አንዴ ነካታለሁ። ግን ሰሌክት ማድረግ አለብኝ ማለት ነው። ሶ እዚ ጋር ኡንዶ ኤንድ ሪዶ አለን። ስለዚህ ኡንዶ ከፈለኩ ወደ ኋላ መመለስ ከፈለኩ ኡንዶ አረጋለሁ፣ ሪዶ ከፈለኩ ሪዶ መንካት እችላለሁ ማለት ነው። ስለዚህ እንደምታዩት ሰሌክት አድርጌያለሁ። ሰሌክት አደረኩኝ በኋላ ዲሊት ያረኩት ወይም ደግሞ ኮምፒውተራችሁ ላይ መታችሁ ዲሊት የምትሏን አንዴ ክሊክ ስታደርጓት ጠፋለች ማለት ነው። ስለዚህ አሁን የምፈልጋት ቪዲዮዎችን ነው የመጀመሪያ ላይ የምፈልጋት ቪዲዮዎችን ነው እቺን ቪዲዮ አግኝቻለሁ ማለት ነው። ከዚህ በኋላ እዚህ ጋር እንደምታዩት አውዲዮ ፓርት አለን። ይሄ አውዲዮ ፓርት ቮሊዩም አለው ራሱን የቻለ ማለት። ስለዚህ የዚህን ቮሊዩም እንዴት አድርገን አጀስት ማድረግ እንችላለን የሚለውን ለማየት አንዴ እላው ላይ ክሊክ አድርግበትና ክሊክ አደረኩኝ በኋላ ኦኬ ወይም ደግሞ ደብል ክሊክ ማድረግ እንችላለን። አንዴ ደብል ክሊክ አደረግነው በኋላ አውዲዮ ቪዲዮ ከለር ኤን አኒሜሽን የሚል ይመጣል። ስለዚህ እኔ የምፈልገው አውዲዮን ነው አጀስት ማድረግ የፈለኩት ቮሊዩሙን ማለት። ስለዚህ ቮሊዩሙ ላይ አንዴ ነካና እንደምታዩት እዚህ ጋር የቮሊዩም ሌቭሉ ይመጣልኛል ማለት ነው። ስለዚህ ለምሳሌ አሁን ፕሌይ አድርጌ ባ ሰላም ሰላም፣ ውድ የዜሮ ዩቲዩብ ቤተሰቦች እንዴት ናችሁ? በዛሬ ቪዲዮአችን ደግሞ የምናየው ፊልሞራ ሶፍትዌር እንዴት አድርገን ኢንስቶል ማድረግ እንችላለን፣ እንዲሁም ደግሞ አክቲቬሽን ኪዩን ክራክ እንዴት ማድረግ እንችላለን የሚለውን እናያለን ማለት ነው። ቮሊዩም ሌቭሉን መቀነስ መጨመር እንችላለን እንደፈለግ ነው ማለት ነው። ከዚህ በዘለለ እዚህ ጋር እንደምታዩት ፌድ ኢን ኤንድ ፌድ አውት የሚል ኢፌክት አለን። ኦኬ ወደ ኋላ ልመልሰው። ስለዚህ እዚህ ጋር እንደምታዩት ፌድ ኢን ኤንድ ፌድ አውት ኢፌክት አለን። ፌድ ኢን ማለት ልክ ሙዚቃው ሲገባ ወይም ደግሞ ቪዲዮአችን ሲገባ መጀመሪያ ላይ ለሰው እንዳይረብሽ ወይም ደግሞ የሆነ ድንግጥ እንዳያደርግ ምን እናድርጓለን ማለት ነው፣ ለስለስ ብሎ እንዲገባ ፌድ ኢን እንሰጠዋለን ማለት ነው። ስለዚህ እዚህ ጋር እንደምታዩት እቺ ቀስት እቺን ግራፏ ትታያችሁ እንደሆነ አላቅም፣ ቮሊዩማችንም በዛው መጠን እየቀነሰ ነው። ይቀንስና ልክ መጀመሪያው ላይ ቀንሶ ከዛ እየጨመረ የሚገባው ማለት ነው። ስለዚህ እቺን ፌድ ኢን የምትለዋን እንደፈለግን እናረጋታለን። ማብዛት የለብንም፣ እዚህ ድረስ በቂ ነው፣ ኦልሞስት 5%። ከዚህ በኋላ ፌድ አውት ደግሞ አለም። ፌድ አውት ደግሞ አብዛኛው ጊዜ ከአንድ ቪዲዮ ወደ ሌላ ቪዲዮ ትራንዚሽን ስንጠቀም ነው የምንጠቀመው። ስለዚህ ፌድ አውት ስናደርገው ደግሞ መጨረሻውን እየቀነሰ ድምፁ እንደሄድ ያደርግልናል ማለት ነው። ሶ ቮሊዩሙ መቀነስ መጨመር እንዴት እንደምችል አይተናል። ስለዚህ ከዚህ በኋላ ሌላ የማሳያችሁ እዚቹ ቪዲዮ ላይ ምንድነው ማሳያችሁ እንዴት አድርገን ለምሳሌ የዚህን ቪዲዮ አውዲዮ ማጥፋት ፈለኩኝበት። ስለዚህ እንዴት አድርጌ አውዲዮን ማጥፋት ይችላል የሚለው ላሳያችሁ። ስለዚህ በቀላሉ ምንድነው ማድረገው እዚህ ቪዲዮ ላይ መጣለው። እንደምታዩት አሁን ሰሌክት አልሆነም፣ መጣና አንዴ ክሊክ ሳደርገው ሰሌክት ይሆናል። እቺ ጥርዟ ሰሌክት እንደሆነች ታመለክተኛለች። ከዚህ በኋላ ራይት ክሊክ ነካና እዚህ ላይ ምን ልዋለው ዲታች የምትል እፈልጋለሁ። ሶ ዲታች አውዲዮ የምትላለች ወይም ደግሞ ኮንትሮል አልት ዲ መጠቀም ይችላል በሾርት ከት። ስለዚህ ዲታች አውዲዮ ስለው እንደምታዩት አውዲዮውን ለብቻ ያመጣልኛል ማለት ነው። ስለዚህ ከዚህ በኋላ ምንድነው ማድረገው አውዲዮ ይሆንና ቪዲዮ ይሆንና ለየብቻ ተቀምጧል። ስለዚህ ቪዲዮ እዚህ ጋር ነው ያለው፣ አውዲዮ እዚህ ጋር ነው ያለው። ስለዚህ እኔ አውዲዮን ማጥፋት ከፈለኩ አውዲዮን ማጥፋት እችላለሁ፣ ቪዲዮ ማጥፋት ከፈለኩ ቪዲዮ ማጥፋት እችላለሁ። ወይም ደግሞ ቪዲዮ ያንን ለማድረግ ምን ማድረግ እንችላለን ቪዲዮን ለማጥፋት ወይም አውዲዮን ለማጥፋት ክሊክ አድርግበትና እዚህ ጋር መጥቼ እንደ ቀድሞ ዲሊት ልዋለሁ ማለት ነው። ስለዚህ እንደምታዩት አውዲዮ ይጠፋል ማለት ነው። ሶ አሁን ኡንዶ ልበለው እኔ ማጥፋት ስላልፈለኩኝ። ግን ቪዲዮ እንዲታይ አልፈለኩኝም፣ ቪዲዮ እንዲታይ ስላልፈለኩኝ አውዲዮ ብቻ እንዲሰማ ከፈለኩኝ ምን አደርጋለሁ? አንደኛ አማራጭ ቪዲዮን ራሱን ክሊክ አድርጌ ዲሊት ማድረግ እችላለሁ፣ ወይንም ደግሞ
ሁለተኛው አማራጭ እዚህ ጋር እንደምታዩት እቺ የአይን ምልክት አለች ሶ እሷን አንዴ ክሊክ ሳረጋት show and hide track ትላለች ዛ መጠቀም ይችላልን ግን ይሄኛውን አልመክራችሁ ምክንያቱም በኋላ ኤክስፖርት ስታረጉት ሜጋባይቱን ወይም ደግሞ የቪዲዮአችሁ ሳይዝ በጣም ይጨምራል ስለዚህ ማይታይ ከሆነ በታጠፉት የተሻለ ነው ብዬ መክራለሁ ማለት ነው ሶ ስለዚህ አሁን ወደ መጀመሪያችን እንመለስና ሁሉንም ቪዲዮአችንን አድ እናርግ ማለት ነው ስለዚህ ወደ መጀመሪያው ለመመለስ እዚህ ጋር ስለጨረስን አጀስት አድርገን ምን እንለዋለን ማለት ነው ኦኬ እንለዋለን ማለት ነው ከዚህ በኋላ ኦኬ ካለው በኋላ አሁን የመጀመሪያው ይሄን ቪዲዮን አድ አድርጋለሁ ስለዚህ መሃል ላይ ስቲልስ እንትልክተትበት እዚህ ጋር ሁለት ኢሜጆች አሉኝ አንዱን ኢሜጅ አምጥቼ drag and drop ነው ማድረገው እንደ ቀደሙ እንደ ቪዲዮ ማለት ነው ስለዚህ የፈለኩት ላይን ላይ መልቀቅ እችላለሁ ይሄኛው እንደምታዩት ይሄኛው ቪዲዮ ላይን ነው ወይም ደግሞ ቪዲዮ ትራክ ላይን ነው ይሄ ከስር ደግሞ ያለው ይሄኛው አውዲዮ ትራክ ላይን ነው ስለዚህ አውዲዮን እዚህ ጋር ሚዩት አን ሚዩት ማድረግ እችላለሁ ቀደም እንዳሳያችሁ ቪዲዮን ሃይድ ኤንድ አን ሃይድ ማድረግ እችላለሁ ማለት ነው ስለዚህ ከዚህ በኋላ አንድ ኢሜጅ አስገብቻለሁ ሌላ ኢሜጅ ማስገባት እችላለሁ ችግር የለውም ስለዚህ ኦኬ ወደዚህ ሜድባች ከሆነ እቺን ተጠቅማችሁ እዚህ ጋር እንደምታዩት ወደዚህም ወደዚህ መለስና መስራት ይችላልላችሁ ማለት ነው ሶ ከዚህ በኋላ ሁለቱን ኢሜጆችን አስገብቻለሁ አሁን ምን ማስገባት ፈልጋለሁ ለምሳሌ ባክግራውንድ ሙዚክ ማስገባት ፈልጋለሁ ማለት ስለዚህ ሁለቱም ላይ ባክግራውንድ ሙዚክ ማስገባት ፈልጋለሁ ሶ ይሄንን አንዴ ወደ ታች ላውርደውና እዚህ ጋር ባክግራውንድ ሙዚክ 1 የሚላለኝ እሱን ላምጣውና እዚህ ጋር ላስገባው ስለዚህ ድራግ አድርጌ ከስር ሳመጣው እንደምታዩት ድሮፕ ያርግልኛል ማለት ነው ስለዚህ እንደምታዩት እዚህ ጋር አስገብቻለሁ አንዴ ፕሌይ ብዬ ለምሳሌ ከዚህኛውን ጀምርና እዚህ ጋር ፕሌይ ላችሁ ብያችኋለሁ አውዲዮ መቀነስ ይችላልላችሁ ወይም ደግሞ ከፈለጋችሁ እዚህ ጋር መጣችሁ እቺ ላይኗ ላይ እዚች የምታዩት ላይን ላይ ተመጡና ከርሰራችሁን ካስቀመጣችሁት በኋላ ምን ማድረግ ነው ወደ ታች ድሮፕ ማድረግ ነው ማለት ነው ስለዚህ ሌቭሉን ይቀንስላችኋል ይጨምርላችኋል ዌቭን እንደምታዩት እዚህ ጋር ስለዚህ በዛው መጠን ይቀንሳል ይጨምርላችኋል ማለት ነው በዚህ መጠን በዚህ መንገድ መጠቀም ትችላላችሁ ወይም ደግሞ ደብል ክሊክ አድርጋችሁ እዚህ ጋር እንደምታዩት አውዲዮን ቀደም እንዳሳያችሁ መቀነስ መጨመር የናንተ ምርጫ ነው ማለት ነው ሶ ፎቶ አስገብቻለሁ ባክግራውንድ ሙዚክ አስገብቻለሁ ይሄኛው የራሱ ቪዲዮ አለው ስለዚህ በዚህ አውዲዮ ላይ ሌላ አውዲዮ ነው ያጫወትኩኝ ያለው ቲም ማለት ነው ስለዚህ ሌላ ቪዲዮ ደግሞ ለምሳሌ አንድ አባ ፎቶ በዚህ ቪዲዮ ላይ ሌላ ፎቶ አምጥቼ ማጫወት ብፈልግ ይሄን ፎቶ ወይም ደግሞ ቺኛውን ፎቶ አምጥቼ drag and እዚህ ጋር drop አረጋታለሁ ማለት ነው ስለዚህ እንደምታዩት እዚህ ጋር መጥተን play ብንለው በአንዱ ቪዲዮ ላይ አንደኛው ቪዲዮ sorry you can edit and do it so እኔ delete አድርጓለሁ ማለት ነው ሶ ከዚህ በኋላ ኢሜጅ አስገብቻለሁ ሌላ አንድ ቪዲዮ ይቀረኛል እሷን ቪዲዮ አምጥቼ ላስገባትና እንዴት ሙሉን ኤዲት ማድረግ እንደምችል አብረና ያለ ማለት ነው ስለዚህ እዚህ ላይም ለምሳሌ ከዚህኛው ጫፍ እስከዚህኛው ጫፍ ያለውን ቪዲዮ አልፈለኩትም ብዬ አስጆም ላርክ አንዴ ሚኒማይዝ ላድርገው ኦኬ እሺ በጣም አነሰብን ስለዚህ ከዚህ እስከዚህ ያለውን ማየት አልፈለኩም ብዬ አስጆም ላድርግና ከት ወይም ደግሞ ትሪም ላድርገው ትሪም ማድረግ ፈልኩኝ ማለት ወይም ደግሞ ከዚህኛው ሳይዝ መሃል ላይ ያለውን ከዚ እስከዚህኛው ድረስ ያለውን ማየት አልፈለኩም ብዬ አስዩም ላድርግና ከት ላድርገው ስለዚህ እዚህ ጋር መጥቼ ክሊክ አረጋታለሁ እቺን ቀይዋን አምጥቼ እዚህ ጋር የምፈልግበት ቦታ ላይ ለምሳሌ እዚ ከዚህ አንስቶ ያለውን አልፈልግም ልበል ስለዚህ እዚህ ጋር መጣና ምን ልለዋለሁ ራይት ክሊክ ነክቼ እንዲቀላችሁ ነው ስፕሊት ወይም ደግሞ ኮንትሮል ቢ መጠቀም ይችላልላችሁ ስለዚህ ኮንትሮል ቢ ልለዋለሁ ማለት ነው
ከዚህ አንስቶ እዚህ ድረስ ያለውን ነው ማየት ያልፈልኩት እዚህ ድረስ ልጆቹ እስካሉበት ድረስ ማየት አልፈልኩም ስለዚህ ወደ ኋላ መልሰዋለሁ እዚህ ድረስ ማየት ስላልፈልኩኝ ምን አድርጓለሁ አሁንም መጣና እንደገና ራይት ክሊክ ነካና ስፕሊት እለዋለሁ ማለት ስለዚህ እንደምታዩት አንደኛ ቪዲዮ እዚህ ነው ሁለተኛ ቪዲዮ እዚህ ነው ሶስተኛው ማየት የማልፈልገው ቪዲዮ ይሄ ነው ስለዚህ ይሄን ቪዲዮ አንዴ ሰሌክት ካደረኩት ክሊክ ካደረኩበት በኋላ መጥቼ ምን አደርጋለሁ ዲሌት እለዋለሁ ማለት ነው ስለዚህ ዲሌት ስለሆነ እንደምታዩት ቪዲዮ ይወጣልኛል ማለት ነው ስለዚህ ሁለቱ ቪዲዮ አንድ ላይ ይገባሉ ማለት ነው ሶ ፕሪቪው አድርጌ ላሳይ እንደዚህ ያደረጋችሁ መሃል ላይ የማትፈልጉት ቪዲዮ ኦር ክሊፕ ካለ ከት ያደረጋችሁ ስፕሊት ያደረጋችሁ ትሪም ያደረጋችሁ ማውጣት ትችላላችሁ ማለት ነው ሶ ቪዲዮዎችን አስገብቻለሁ ባክግራውንድ ሙዚክዎችንም አስገብቻለሁ ስለዚህ ከዚህ በኋላ ምንድነው የሚቀረን ትራንዚሽን ያስፈልገናል አሁን ሶ ፓውዝ ካደረግነው በኋላ ምን እንለዋለን እዚ ትራንዚሽን የምትላለች ትራንዚሽን የምትላለች እዚህ ጋር ሶ ትራንዚሽን የምትሏን አንዴ ደብል ክሊክ እናረግባታለን ማለት ነው ሶ ስለዚህ እንደምታዩት እዚህ ጋር ብዙ ሊስቶች ያመጣልናል 3D ከፈለግን 3D ያደርግልናል እዚህ ጋር እንደምታዩት አንዴ ስነኩት ፕሪቪው ያመጣላችኋል እሱ ራሱ እንደምታዩት እዚህ ጋር ሁለት ኢሜጅስ ቀምጠልና እንዴት እንደሚሰራ ፕሪቪው ያደርግልናል ማለት ነው ደብል ክሊክ ስታደርጉት እንደዚህ ያመጣልናል ሶ ይሄንን መጠቀም ከፈለኩኝ እዚች ጋር አመጣትና ቪዲዮዬን እቺኛን ድራግ አድርጋትና አምጥቼ የምፈልግበት ቦታ በሁለቱ መሃል ለቃታለሁ ማለት ነው። ትራንዚሽን ፔሪዮድዋን ምን ማድረግ ይችላል ማስፋትም እንደገና ማሳነስም ይችላል ማለት ነው። ስለዚህ ሰፋ ማድረግ እንችላለን ማሳነስም እንችላለን ማለት ነው። ሶ ለዚህኛውም ደግሞ ሌላ እንጠቀም ለምሳሌ ፍላሽ ሪሚል አለ ይሄንን ብናየው አንዴ ክሊክ አድርገን ብናየው አንዴ ነው የሚሰራው የሚለው እዚህ ጋር ፕሪቪው ያድርግልናል። ሶ እቺኛን ደግሞ አንጥቼ ለዚህኛው ኢሜጅ ብጠቀመው አንዴ ድራግ አድርጋትና አንጥቼ እዚህ መሃል ለቃታለሁ ማለት ነው። ሶ ከዚህኛው ኢሜጅ ደግሞ ወደዚህኛው ለመሄድ ሌላ ብንጠቀም ያው እኔ ባይ ዲፎልት ነው ፕሮፌሽናል የሆነ አይደለም ያሳያችሁ ያለሁት እናንተ የተመቻችሁ መጠቀም ትችላላችሁ። ሶ እቺኛን አንጥቼ እዚህ ጋር ብከታት ከዚህ በኋላ እንደምታዩት ከዚህ በኋላ ላሳያችሁ የምፈልገው ምንድነው እንዴት አድርገን ቴክስት አድ ማድረግ እንችላለን ነው። እዚህ ጋር ሰብታይትል ሊሆን ይችላል ርዕስ ሊሆን ይችላል ከፈለግን ወይም ደግሞ የዘፈን ላይሪክስ ሊሆን ይችላል ወይም ደግሞ ምንፈልገውን መልእክት ማስተላለፍ እንዴት እንችላለን የሚለውን ነው። ስለዚህ ቴክስት አድ ለማድረግ ምን አድርጋለሁ እዚህ ጋር ቴክስት የምትለዋን አንዴ ክሊክ አድርጋታለሁ። ስለዚህ እንደምታዩት እዚህ ጋር ተለያዩ ቴክስት ስታይሎች አሉን ቴክስት አኒሜሽን ስታይሎች አሉን እንደምታዩት እዚህ ጋር ግን ሁሉም እዚህ ጋር እንደምታዩት ማጆሪቲው ዳውንሎድ የሚደረጉ ናቸው። ስለዚህ ዳውንሎድ ማድረግ የምትፈልጉ ከሆነ ኢንተርኔት ጋር ኮኔክት ካደረጋችሁ ዳውንሎድ ማድረግ ትችላላችሁ ማዘዝ ትችላላችሁ እዚህ ላይ ማለት ዳውንሎድ አድርጎ ሲጨርስ ማጠቀም ትችላላችሁ ማለት። ስለዚህ እንደምታዩት እዚህ ጋር ሊስት አለን ካስተም የሚል አለ ኦፕነር የሚል አለ መግቢያ ላይ የምትጠቀሙት ከሆነ ታይትል ላይ የምትጠቀሙት ከሆነ እዚህ ጋር ለታይትል 42 እንትኖች ኦፕሽኖች አሉት ለኦፕነርስ ደግሞ 25 አሉት ምናምን ይለናል። ስለዚህ ፈለጋችሁትን መጠቀም ትችላላችሁ። ለምሳሌ ይሄኛው እነዚህ ዳውንሎድ መደረግ የሚፈልጉ ናቸው ዳውንሎድ ማድረግ ትችላላችሁ ቀላል ነው። ስለዚህ ይሄኛውን መጠቀም ፈልግ እንደ ቀድሞ ድራግ አድርገውና የምፈልግበት ቦታ ላይ ወስጄ ድሮፕ አድርጓለሁ ማለት ለምሳሌ እዚህ ጋር ከሆነ እንፈልገው ወይም እዚህ ጋር ከሆነ እንፈልገው ወይም እዚህ ጋር ከሆነ እንፈልገው ድሮፕ አድርጓለሁ። ከዚህ በኋላ እንደምታዩት ቴክስቴ ገብቷል ማለት ነው። ወይም ደግሞ ፕሪቪው ማድረግ ከፈለጋችሁ አንዴ እዚህ ላይ ክሊክ ማድረግ ትችላላችሁ። ሶ እዚህ ጋር ፕሪቪው ያደርግላችኋል አንዴ ፕሌስ ትሉት እንዴት እንደሚያመጣ ፎንቱ ያሳያችኋል ማለት ነው። ሶ ውስጡ ያለውን ቴክስት ኤዲት ለማድረግ ምንድነው ማድረገው እመጣና እዚህ ላይ ጽሑፉ ይሄውና አምጥቻለሁ ድራግ አድርጌ የፈለኩበት ቦታ አስቀምጫለሁ ከዚህ ጋር ስበይ ማለት። ሶ ደብል ክሊክ አድርግበታለሁ በቀላሉ ደብል ክሊክ ሳድርግበት እንደምታዩት እዚህ ጋር ፎንቱን ያመጣልኛል ከለር ቦልድ ማድረግ ኢታሊክ ፎንት ይሁን መሃል ላይ ይሁን ፖዚሽኑ ይነግረኛል ሳይዙንም ሁሉም ነገር ይነግረኛል ማለት ነው። ስለዚህ በቀላሉ ኢሜጁን ማን ነው ጽሑፉን ኤዲት ለማድረግ እዚህ ጋር መጣና ደብል ክሊክ ነካዋለሁ ማለት ነው። ስለዚህ እዚህ ጋር እንደምታዩት አምጥቶልኛል ጽሑፉን። ስለዚህ የምፈልገውን ጽሑፍ ይሄንን አጥፍቼ እጽፋለሁ ማለት ነው። ስለዚህ የምፈልገውን ጽሑፍ እዚህ ጋር እንደምታዩት እጽፍለታለሁ ማለት ነው። ከስርም ላለው እዚህ ጋር አምጥቼ እጽፍለታለሁ። ሶ
እዚህ ጋር መጣና ይሄን ዲሊት አድርጌ የምፈልገውን ጽሑፍ እጽፋለሁ ማለት ነው። ዲሊት ማድረግም ከፈለጋችሁ ዲሊት ማድረግ ትችላላችሁ። እዚህ ላይ ተመጡና ምን ትሉታላችሁ? ዲሊት የምትሏን ሰሌክት አረጋችሁ በኋላ ዲሊት የምትሏን አንዴ ክሊክ ማድረግ ትችላላችሁ ማለት ነው። ስለዚህ ይሄንን ጽሑፍ ጽፌያለሁ። ከዚህ በኋላ ከለር መምረጥ ከፈለኩኝ እዚህ ጋር ከለር አለኝ አሚን ፎንት አለኝ ከለርም መምረጥ ይችላልው የተለያየ ፎንቶች አሉ። ስለዚህ መፈልጎን ፎንቶች መጠቀም ይችላልው ማለት ነው። እዚህ ጋር እንደምታዩ ፕሪቪው ያረግልኛል። ቦልድ ማረክ ከፈለኩኝ ቦልድ አረጋለሁ። ስለዚህ እንደየ እንትናቸው ይለያያል ማለት ነው። ስለዚህ እንደየ ፎንታቸው ስለሚለያይ ከለር ማስመርጣለ ማስመርጣለ። ስለዚህ እሱን እየመረጣችሁ መጠቀም ነው። እንደገና አኒሜሽንም አለው። ስለዚህ እሱ መጠቀም ትችላላችሁ። ሶ ኦኬ ልበለው ለአሁኑ ስለሚበቃኝ። ሌላ ቦታ ደግሞ በዚህኛው ኢሜጅ እና በዚህኛው ኢሜጅ ማከል ከሆነ የፈለኩትኝ ቴክስት አድ ማድረግ ለምሳሌ ቴክስት አድ ማድረግውን ቴክስት እመርጣለሁ። ታይትል የሚላለ ሶ ለምሳሌ አሁን ታይትል የምትለዋን በመርጥ ወይም ደግሞ ሰብታይትል የሚላለ ለምሳሌ ለላይክሶች ለምናምን ሰብታይትል ነው መወስደው። ስለዚህ የመጣና እዚች መሃሏ ላይ ወስጄ ከታታለሁ ማለት ነው። እንደምታዩት እዚህ ጋር እቺኛው ላይን አለቻ። እቺ በሮዝ የምትታየ ላይን አሚን በአረንጓዴ የምትታየ ላይን እሷን አንጥቼ መሃል ላይ ሲይዘው መሃል ላይ ከትልኛል ማለት ነው። ስለዚህ ኤዲት ለማድረግ እንደ ቀደሙ ደብል ክሊክ አረግበታለሁ። እዚህ ጋር ያመጣልኛል። ምን አረጋለሁ? የምፈልገውን ጽሑፍ እዚህ ጋር እጽፍለታለሁ ማለት ነው። ስለዚህ እዚህ ጋር መጥቼ የምፈልገውን ጽሑፍ እጽፍለታለሁ። ለላይኛውም በተመሳሳይ መንገድ እጠቀማለሁ ማለት ነው። ከዚህ በኋላ ሳይዝን እዚህ ጋር መጨመር መቀነስ እችላለሁ እንደፈለኩኝ። እዚች ጋር ወደ ታች ማውረጃ አላት። ሶ የፈለኩትን ያህል መጠቀም እችላለሁ ማለት ነው። ስለዚህ ከዚህ በኋላ የኢሜጅኑም ስፒድም እዚህ ጋር መቀነስ እችላለሁ። ሶ በመጨረሻ ቪዲዮአችን ከጨረስን በኋላ እናንተ በመፈልጉበት ሜቶድ እንደፈለጋችሁ አድርጋችሁ ሀሪፍ አድርጋችሁ መስራት ትችላላችሁ። ላስሊ እንዴት አድርገን ኤክስፖርት ማድረግ እንደምንችል አሳያችኋለሁ ማለት ነው። ስለዚህ ይሄ ነው ቪዲዮአችን እንዳለ እዚህ ጋር ከነ ታይምላይን ላይ ተቀመጠው ነው። ሶ እዚህ ጋር ቀጥታ ላይ እንደምታዩት ኤክስፖርት የምትላለች። ስለዚህ እሷ ጋር መጣና ምን እለዋለሁ አንዴ ኤክስፖርት እለዋለሁ ማለት ነው። ስለዚህ ኤክስፖርት ልን ክሊክ ሳደርገው create video export to drive የምትላለች። ስለዚህ export to device የምትሏን አንዴ ክሊክ አድርጋታለሁ ማለት ነው። ከዚህ በኋላ እንደምታዩት ይሄው እዚህ ጋር device ብሎ iPhone iPad Apple እና ብሎ ያስመርጣናል። እኛ ግን የፈለግነው አሁን YouTube የምፈልጉ ከሆነ YouTube ቀጥታ ለYouTube ብቻ የሚሰራ ከሆነ YouTube ማለት ይችላልላችሁ። ግን እኛ local ላይ መጣና ምን እንለዋለን MP4 እንለዋለን ማለት ነው። ስለዚህ እንደምታዩት እዚህ ጋር ብዙ አማራጭ አለው። MP3 ከፈለጋችሁ audio ብቻ ከፈለጋችሁ MP3 መጠቀም ይችላልላችሁ። ስለዚህ እኛ የምፈልገው MP4 ነው። ስለዚህ MP4 እንለዋለን። ኔም የሚለውን የቪዲዮአችንን ኔም እንለዋለን ማለት ነው። ስለዚህ ለምሳሌ ሳምፕል ቪዲዮ ልበለውና ሴቭ ላድርገው። ከዚህ በኋላ ሴቭ ቱ የሚላለ ስለዚህ እዚህ ጋር እንመጣና የት ሎኬሽን ላይ ሴቭ ማድረግ እንደምንችል እንመርጥለታ ማለት ነው። ስለዚህ እዚች ጋር ምን አለችን ብራውዘር አለችን አንዴ ክሊክ ስናረጋት የቱ ጋር ሴቭ ማድረግ እንደምፈልግ ይነግረናል። ስለዚህ ዲስክቶፕ ላይ ነው ለወለው። ስለዚህ ዲስክቶፕ ላይ አንዴ ሴሌክት ላለው ማለት ነው። ከዚህ በኋላ ሪዞሉሽን አለን። ሪዞሉሽናችንን በመፈልገው መጠን ፒክስሉን ነው። ስለዚህ እኔ አሁን ለምሳሌ 1080 ሞስት ፕሮባብሊ በጣም ሃሪፍ የሆነ ፒክስል ያለው ነው የመረጥኩለት ማለት ነው። ስለዚህ ይሄ ጉድ ኳሊቲ እንዲኖረው ወሳኝ ነገር ነው። ከፈለ ዱሬሽን 1 ደቂቃ ከ35 ሰከንድ ነው የሚያሳየን። ስለዚህ በቀጥታ ምን ልዋለው ኤክስፖርት የምትላለች እዚህ ጋር አንዴ መጣና ክሊክ አድርግባታለሁ ማለት ነው። ስለዚህ ኤክስፖርት ካልኩቲን በኋላ ምን ያረጋል ኤክስፖርቲንግ ፕሮሰሱን ይጀምራል ማለት ነው። ስለዚህ እንደምታዩት እዚህ ጋር አረንጓዴዋ እንደምታሳየን እዚህ ጋር ኤክስፖርቲንግ ፕሮሰሱን ጀምሯል ማለት ነው። ሶ እንግዲህ ኤክስፖርት አድርጎ ከጨረሰ በኋላ እዚህ ጋር 100% ይለናል። ስለዚህ ክሎዝ የምትልና ፋይንድ ታርጌት የምትላለች። ስለዚህ ቪዲዮአችን ማግኔት ከፈለግን ፋይንድ ታርጌት የምትለዋን አንዴ ክሊክ እናደርግባታለን። ስለዚህ እንደምታዩት እዚህ ጋር ዴስክቶፕ ላይ ቪዲዮዬ ሳምፕል ቪዲዮ የምትለዋ ሴቭ ሆናለች ማለት ነው። ወይም ደግሞ ወጣችሁ ከዚህ ውስጥ ሞቫቪን ከዚህ በኋላ ያስፈልገንም ግን ይሄን ፕሮጀክት እንደገና ኤዲት ማድረግ ከፈለግን የግድ ሴቭ ማድረግ አለብን። ቪዲዮ ኤክስፖርት ስለተደረገ ተመለሰን ኤዲት ማድረግ እንችላለን ማለት አይደለም።
ምክንያቱም ሞቫቪ ራሱን የቻለ ያኛው MP4 ኤክስቴንሽን ነው ያለው ይሄኛው ደግሞ ራሱን የቻለ ኤክስቴንሽን ስላለው የግድ ይሄንን ሴቭ ማድረግ አለብን ማለት ነው። ስለዚህ ሴቭ ለማድረግ እዚህ ጋር እንደምታዩት ሴቭ ፕሮጀክት የምትላለች ወይም ደግሞ ኮንትሮል Sን ከሺፍት ከኪቦርዳችሁ ላይ መጠቀም ትችላላችሁ ማለት ነው። ስለዚህ ያቺን መንካት ትችላላችሁ። ሶ የምፈልጉበት ቦታ ላይ ዴስቲኔሽናችሁን መርጣችሁ እዚህ ጋር ስም ትሰጡታላችሁ። ለምሳሌ ሳምፕል ብቻ ልበለው። ከዚህ በኋላ እንደምታዩት ኤክስቴንሽን አለው የራሱ። ስለዚህ በራሱ ኤክስቴንሽን ሴቭ ያደርግልናል ማለት ነው። ሶ አሁን እዚህ ጋር ሴቭ ፕሮጀክት ይለናል። ሴቭ ካደረገ በኋላ ሚኒማይዝ ላድርገውና እስቲ ዲስክቶፕ ላይ ምን እንዳስቀመጠልን አብረን እንይ ማለት ነው። ስለዚህ እንደምታዩት እዚህ ጋር ይሄው ሳምፕል ብሎ በዊንዶው ሼር ፎርማት ወይም ኤክስቴንሽን አስቀምጦልናል። ይሄንን እንግዲህ سنከፍተው ሙሉ ፎርማቶችን ማግኘት እንችላለን ማለት ነው። ዊንዶው ሼር ላይ ገብተን ኤዲት ማድረግ እንችላለን ማለት ነው። ይሄንን ግን እኛ ደግሞ ሳምፕል ያደረግነው ወይም ደግሞ መጨረሻ ላይ ሰራነው ቪዲዮአችን ደግሞ እጃችን ላይ ያለው እዚህ ጋር ሳምፕል ቪዲዮ የምትለዋነች እሷን እንግዲህ እንደምታዩት ነው ቪዲዮአችንን ኤዲት አድርገን የጨረስነው የመጨረሻው ውጤታችን ይሄን ይመስላል። እንግዲህ እናንተ ክሬቲቪቲ ጨምራችሁበት ሀሪፍ ቪዲዮ እንደምትሰሩ ተስፋ አደርጋለሁ። ላይክ ሼር ሰብስክራይብ ማድረጋችሁን እንዳትረሱ። አስተያየት ካላችሁ ኮሜንት ላይ ጻፉልን። ሊሰራላችሁ የምትፈልጉትን ነገር በጠቅላላ ኮሜንት ላይ መጻፍ ትችላላችሁ። ስለተከታተላችሁ እናመሰግናለን። ቴንክ ዩ።